መልካም አዲስ ዓመት መላው የኢትዮጵያ ሕዝብ በሙሉ እንኳን በጤና በሰላም በደህና አደረሳችሁ። ቅዱስ እግዚአብሔር ምስጋና ለእግዚአብሔር ይሁን። ያው በአዲስ ዓመት ሲሆን እንግዲህ የቤተሰብ በስልክም ይሁን በእውንም ይሁን የምንገናኝበት ጊዜ ነው። የደስታ ጊዜያችን ነው። የዛኑም ያህል ደግሞ ብዙ ስራ ይበዛል። የኩኪንግ የተለያየ ኩክ ማድረግ ስራ በጣም ብዙ ነው የሚበዛውና እቺን ደግሞ ቀለል ያለች የኢትዮጵያ ዳቦ በቀላሉ እንዴት እንደምንጋግር አሳያችኋለሁ። አብረን እንከታተለው። ይሄን ቀላል ዳቦ ለመጋገር ደግሞ የሚያስፈልጉንን ነገሮች በሙሉ ከታች በዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ። የሚያስፈልጉን ነገሮች እንደምታዩት ናቸው። እዚህ ጋር ወደ 1 ብርጭቆ የሚያክል ለብ ያለ ወተት ነው የሚያስፈልገኝ። መጀመሪያ የማደርገው ድራይ ይስት 1 ፓኬት ውስጡ ጨምራለሁ። 1 ፓኬት መጀመሪያ ጨምራለሁ። እዚህ ውስጥ 1 የሻይ ማንኪያ ቤኪንግ ፓውደር ለብ ባለው በወተቱ ላይ ጨምራለሁ። ቅመሞቹን ሁሉ እዚህ ላይ ነው የምጨምረው። የዳቦ ቅመም ነው ይሄ ደግሞ ጥቁር አዝሙድ ነው። 1 የሻይ ማንኪያ ጨው፣ 3 ብርጭቆ ዱቄት ውስጥ ነው የምጨምረው። የቅመሙ መጠን ግማሽ ማንኪያ የዳቦ ቅመም፣ ግማሽ ማንኪያ የጥቁር አዝሙድ ነው የጨመርኩት። ጨው ደግሞ 1 ማንኪያ ነው። ይሄን አንድ ላይ አማስልና በዱቄቱ ላይ አፈሰዋለሁ። እንደዚህ መጀመሪያ መቀላቀል የሚያስፈልገኝ ምክንያት እርሾው መሟሟት አለበት። ዝም ብለን ዱቄት ውስጥ እንዳንጨምረው። እርሾ ካልሟሟ ትክክል አይመጣም። ይሄው ገለበጥኩት በዚህ ላይ። ይሄን ቅቤ ደግሞ ቀለጥ አድርጌ ነው የምጨምረው። አሁን ይሄንን በማሽን ወይ በእጄ በደንብ አድርጌ ቀላቅለዋለሁ። በማሽን ይቀለኛልና በማሽን ቀላቅለዋለሁኝ። እንዲታያችሁ ብዬ ነው እንጂ መጀመሪያ እዚህ ውስጥ መቀላቀል እችላለሁ። አሁን በዚህ ላይ ስኳሩንም እዚህ ላይ ነው የምጨምረው። ስኳር የጨመርኩት ወደ 3 የሾርባ ማንኪያ ነው። ግማሽ ብርጭቆ የቀለጠ ቅቤ ጨምራለሁ። ይሄ ቆንጆ ያበሻ ዳቦ ነው የሚሆነው። አሁን ማሽኔ ላይ አረግና በደንብ ቀላቅለዋለሁ። በደንብ አሸዋለሁ። መጀመሪያ ቀስ ብዬ ነው የሚጀምረው ኃይሉ። ከዛ እየጨመርኩ እሄዳለሁ። መጀመሪያ ላይ ሃይ ካደረኩት ዱቄቱ ሊበታተንብን ይችላል። አሁን በዚህ ላይ 1 እንቁላል የተመታ እንቁላል ነው የምጨምርበት። አሁን ይሄንንም አብሬ ቀላቅለዋለሁ። እንደዚህ በደንብ ከጎንና ከጎኑ እስከሚላቀቅልን ድረስ በማሽን ወይም በእጃችን በደንብ እንመታዋለን። አሁን የማደርገው ምንድነው? ይሄንን እዚህ ጋር መጋገሪያ አለኝ። በሱ ላይ የመጋገሪያ ወረቀት ነው ያደረኩት። በመጋገሪያዬ ላይ ዳቦ እንዳይጣበቅ ለጥንቃቄ ስል ጎንና ጎኑን እንደዚህ በቡሩሽ በዘይት ወይም በቅቤ እቀባዋለሁ። በጣም ቆንጆ ሆኖ ተቀላቅሏል። ይሄንን እንዳለ እዚሁ አረግና ከላዩ ትንሽ እንዲቀባ አረግና በእጅ ያስተካክለዋለሁ። የፈለግነውን አይነት ጌጥ ማጌጥ እንችላለን። ስር ድረስ ነው የምወጋው። ኩፍ ሲል ሁሉ ይጠፋል፣ ግን መልክ ይኖረዋል በኋላ።
በማንኪያ እንደዚህ አድርጌ ቆንጆ አድርጌ አዘጋጅቻለሁ። አሁን በደንብ አድርጌ በሰራራብ እንደዚህ እሸፍነዋለሁ። በደንብ ተሸፍኗል። አሁን ከፍ እስከሚል ቢያንስ 1 ሰዓት ይወስዳል። ወይም ደግሞ እንደ ሙቀቱ እንደ አካባቢው ሁኔታ 35 ደቂቃ 40 ደቂቃ ሊወስድ ይችላል። ዋናው ይሄንን ሳይዝ አትሊስት ግማሹን ያህል ከፍ ማለት አለበት። ለ1 ሰዓት ያህል ሸፍኜ እንዲያስቀምጨዋለሁ። እንደዚህ ነው እንደምታዩት በደንብ ቦክቶልኛል። ይሄን ያህል ነው ከፍ ያለው። ይሄንን አሁን ማደርገው ኦቨን ውስጥ 375 ዲግሪ ላይ አድርጌ ከ40 ደቂቃ እስከ 1 ሰዓት ድረስ በደንብ አበስለዋለሁ። በጣም ቆንጆ ሆኖ ነው የወጣው። መልኩን እንደምታዩት ነው። ደግሞ መብሰሉን ለመሞከር እንዲህ ነው በእንደዚህ ነው ያየሁት። ኦቨን ውስጥ እያለ ቱስፒክ ወይም እንደዚህ አይነት እንጨት እንወስድና መብሰሉን ለማረጋገጥ እንበሳዋለን። ምንም ነገር ሳይጣበቅ ከወጣ እንደምታዩት ምንም ነገር የለም፣ በደንብ በስሏል ማለት ነው። ስለዚህ ጠቅላላ የወሰደብኝ ሰዓት 1 ሰዓት ነው። ደልቡ እንደዚህ ቆንጆ ሆኖ ተጋግሯል። እንግዲህ ሲቀዘቅዝ ደግሞ እንቆርጠዋለን። ብንፈልግ ደግሞ ትንሽ ቅቤ ከላዩ ላይ እንደዚህ አድርገን እንዲሁ ለመልክ ያህል ነው እንጂ ምንም አያስፈልገውም። ዳቦ በደንብ ቀዝቅዟል። አሁን ደግሞ ቆርጠን እናየዋለን። ከሻይ ጋር በበለጠ ስለሚጣፍጥ ከጎኑ ሻይ አፍልቻለሁኝ። በስመ እግዚአብሔር የተባረከ ይሁን። እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንደገና ጥበቃው ይብዛላችሁ። ይኸው ይሄን የመሰለ ቆንጆ ዳቦ ተጋግሯል። ይኸው የአበሻ ዳቦ ሁል ጊዜ ለመጋገር ብዙ መድከም የለብንም። ሼፑ ደግሞ የግድ ሰርክል መሆን የለበትም። ሰርክሉንም ምን ይወዳለው፣ ግን እንደዚህም ደግሞ በተለያየ ሼፕ መጋገር እንችላለን። ይህንን እርግጠኛ ነኝ ልጆቻችሁ ይወዱታል፣ ቤተሰብ ሁሉ ይወደዋል። እና ለማብካት የሚወስደው ጊዜም ጠቅላላ ሁሉን ለመጨማመር 30 ደቂቃ ብቻ ቢሆን ነው። የቀረው እንግዲህ 1 ሰዓት ሲቦካ ሌላ ነገር መስራት እንችላለን። እንዲሁም ደግሞ 1 ሰዓቱን እየተጋገረ እያለ ሌላ ነገር ጥብሳ ጥብስ የፈለግነውን መስራት እንችላለን። ሐሳባችሁን ደግሞ በኮሜንት ላይ ጻፉልኝ። ይህንን አሰራር ወዳችሁታል አትወዱትም? ይሄ ቢጨመር ይሄ ቢቀነስ የምትሉትም ካለ እናንተስ ትሞክሩታላችሁ? ያላችሁን አስተያየት በሙሉ ጻፉልኝ፣ አነበዋለሁኝ። ሰብስክራይበሮቼ እና ተመልካቾቼ በሙሉ ከልቤ ወዳችኋለሁ። መጪው ዓመት ደግሞ የደስታ፣ የተድላ፣ የጤና፣ የሰላም ዘመን እንዲሆንላችሁ ከልቤ እመኝላችኋለሁ። መልካም ሳምንት።